እናንተ ካስገባችሁት ገቢ በላይ የሚንቀሳቀስ የኮንትሮባንድ ነዳጅ ወጣል የማይወጣ አይነት የቀንድ ከብት ብዛት በ200% በጋይ መንገድ ከወጣው የሚበልጥበት ሁኔታም አንድ መረጃ ተመልክቼ ነበርና በዚህ ሌቭል ጠንካራ የሆነ ኮሚትመንት አለ ብዬ መናገር እችላለሁ። 70 አይነት ሲጋራ ይቸበቸባል በአደባባይ ከተማ ውስጥ። በእኛም በብሔራዊ መረጃም በዚህ ደረጃ የተጠረጠሩ አካላት ላይ ሊያስጨራሽ ትግሎች ተካሄደው በአሁኑ ሰዓት እንዲሁ ተሽሎክልኮ የሚያዙ ሰዎችን ለማስለቀቅ በዋናነት ተሳትፎ ያላቸው አካላት የመንግስት መዋቅር ውስጥ ያሉ ባለስልጣናት ናቸው የሚል ኮንትሮባንድስቱን ሁኔታ እንዲዙ በተራ ነገር አይደለም ማየት ያለብን። በእርግማን የምንፈታ ብቻ አይደለም። ላስመጪና ላኪዎች የኮንስትራክሽን ፈቃድ የተሰጣቸው ከመንግስት ባለስልጣናት ጋር ተመሳጥረው ወደ 1.4 ቢሊዮን ብር ምን ሲደረግ የመጀመሪያውን ኬላ አለፈ። በሽታው ውስጥ ምን ወርቅም ሰው ሊያጋጥም ይችላል።